መርማሪዎች ታዳጊዋ ለምንና እንዴት እንደሞተች አላወቁም። አደጋ፣ ሳይንቲስቶች አልደረሱበት በሽታ ወይስ ግድያም? ምክንያቱን ለማወቅ የሕክምና ጠበብቶች ከአሜሪካ እስከ ግብፅ በረሃ ድረስ ያልፈነቀሉት ድንጋይ የለም። ታዳጊዋ ለምን ሞተች? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። በአሜሪካ የኒው ሃምፕሻየር ሆስፒታል ውስጥ የሁለት ዓመት ከመንፈቅ ልጅ በጽኑ ሕክምና ማዕከል ውስጥ ነፍስ ውጪ ነፍስ ግቢ ላይ ናት። መጀመሪያ ሆስፒታል ስትገባ ብዙዎች ከጉንፋን ጋር አመሳስለውት ነበር። ታዳጊዋ ሰንዳይ አቤክ ትባላለች። ሰንዳይ ትውልዷ ጎረቤት ሀገር ሱዳን ነው። ከሁለት አስርት ዓመታት በፊት የሺዎችን ሕይወት ከቀጠፈው የእርስ በርስ ጦርነት ቤተሰቦቿና እሷ አምልጠው ግብፅ የስደተኞች ካምፕ ውስጥ ገቡም። ከሁለት ዓመት በኋላ ደግሞ በሚሽነሪዎች ድጋፍ አሜሪካ ማንቸስተር ኒው ሃምፕሻየር ደረሱም። በአንዲት ትንሽ አፓርትመንት አዲሱን ሕይወት አሃዱ አሉ። የፖለቲካ እስረኛ ባሏን ትታ የልጆቿን ሕይወት የተሻለ ለማድረግ አሜሪካ የገባችው የሰንዳይ እናት ገና በአንድ ወሯ ልጇን ሲያስመልሳት ተመለከተች። በፍጥነት ሆስፒታል ይዛት ገባች። ትውኪያና ከፍተኛ ሙቀት የሕፃኗን ሕይወት ለመንጠቅ የፈለጉ ይመስላል። ዶክተሮች ይሄኛው ይሻላል እያሉ የመድኃኒት አይነት ቢሰጧትም መሻሻል አልታየባትም። የሕክምና ባለሙያዎች የበዛ ምርመራ አደረጉ። የሕፃኗን የበሽታ መንስኤ ግን ለማወቅ አልቻሉም። እናትም የምታደርገው ጠፍቷታል። ሕፃኗ ሰንዳይ ሆስፒታል በገባች በሦስተኛ ቀኗ ሕይወቷ አለፈም። እናት ፈጣሪ ነበር የሰጠኝ ፈጣሪ ወስዳት ስትል ለመጽናናት ሞከረች። ሰላምን ፈልጋ ከሀገሯ የወጣችው እናት በአሜሪካ ነገሩ ከፍቶ ልጇን ቀበረች። ጉዳዩ እንቆቅልሽ የሆነበት ፖሊስ ምናልባት የሞቷ መንስኤ መመረዝ ይሆናል በሚል ሁሌም እንደሚያደርገው ቤተሰብ ላይ አነጣጠረም። የሰንዳይ እናት ቃሏ እንድሰጥ ተደረገች። በእርግጥም እሷ ላይ ልጇን ለመግደል የሚያነሳሳ በቂ ምክንያት አልተገኘባትም። ምናልባት ታላቅ ወንድም ወይም እህት በማወቅም ባለማወቅ የሚያደረጉባት የምትጠራጥሪው ነገር ካለ ሲሉ መርማሪዎች ላቀረቡላት ጥያቄ አፍሪካ ውስጥ ወንድምን፣ እህትን፣ እናትን መመረዝ የተለመደ አይደለም፣ ሌላው ይቅርና እንዴት መመረዝ እንዳለባቸው እንኳ አያውቁም ስትል ምላሽ ሰጠች። ከቤተሰብ አባላት መካከል ይህን የሚያደርግ የለም ብለሽ እርግጠኛ ከሆንሽ ምናልባት በስደተኞች ላይ ጥላቻ ያለው ጎረቤትስ ሲሉ ሌላ ጥያቄ አቀረቡላት። እኔ በምኖርበት አፓርትመንት ሌላ ከሱዳን የመጣ ቤተሰብ አለ። ልጃቸው አንዴ እንደኔ ልጅ ታሞ ነበር፣ እሱ ግን አልሞተም ድኗል ስትል አጭር ምላሽ ሰጠች። መንስኤው ያልታወቀ በሽታ ሕፃን ገደለ የሚለው ዜና የአሜሪካ ባለሥልጣናትን አስጨንቋል። ምናልባት ተሰደው የመጡት የቤተሰብ አባላት በሽታውን ነዋሪዎች ላይ አስተላልፈው ከባድ ወረርሽኝ እንዳይቀሰቀስ መፍጠን አለብን ብለዋል። ሁሉም የቤተሰብ አባላት ላይ ጥልቅ ምርመራ ተደረገም። ሁሉም የቤተሰብ አባላት ጤነኛ መሆናቸው ተረጋገጠም። የሟች ሰንዳይ ደም ላይ ቀናትን የፈጀ ምርመራ ተደርጎ ውጤቱን ሲመለከቱ ባለሙያዎች በጣም ደንግጠዋል። በሟች ደም ውስጥ ከፍተኛ መጠን ያለው ሊድ ተገኘ፣ 392 ማይክሮግራም። በሕፃን ደም ውስጥ ይገኛል ተብሎ ከሚገመተው ከአርባ እጥፍ በላይ ማለት ነው። ሊድ ከቀይ ደም ህዋሳት ጋር በመቀላቀል ለአንጎላችን በቂ ኦክስጅን እንዳይደርሰው በማድረግ ለሞት ይዳርጋል። በመጨረሻም የሕፃኗ ሰንዳይ የሞት መንስኤ በሊድ መመረዝ እንደሆነ ባለሙያዎች ማረጋገጫ ሰጡበት። ምናልባት ሌሎችም የቤተሰብ አባላት በሊድ ተመርዘው ከሆነ በሚል የደም ምርመራ ተደረገላቸው። ውጤቱ አለመመረዛቸውን ያሳያል። ታዲያ እንዴት ሕፃኗ ሰንዳይ ከቤተሰቦቿ ተለይታ ከፍተኛ መጠን ያለው ሊድ በሰውነቷ ሊገኝ ቻለ? መልስ የሚፈልግ ጥያቄ ነው። መልስ ለማግኘት መኖሪያ አፓርትመንታቸው እንዲታሸግ ተደርጎ ባለሙያዎች ፍተሻቸውን ጀመሩ። ብዙ ጊዜ ሊድ የሚገኘው በቤት ቀለም ላይ ነው። መኖሪያ አፓርትመንቱ የተቀባው ቀለም በተንቀሳቃሽ የኤክስሬ መፈተሻ መሳሪያ እንዲታይ ተደረገም። የቤቱ ቀለም ሰውን ሊገድል የሚችል የሊድ መጠን አልተገኘበትም። የምግብ ማብሰያ ቁሳቁሶች፣ የመጠጥ ውሃ፣ የልጆች መጫወቻ አሻንጉሊት፣ ብቻ በቤቱ ውስጥ የሚገኙ እቃዎች በሙሉ ፍተሻ ተደረገባቸው። አደጋ ሊፈጥር የሚችል የሊድ መጠን ግን አልተገኘባቸውም። ታዲያ ታዳጊዋን የገደላት የሊድ መጠን ከየት መጣ?
የመርማሪዎች ፈተና ምናልባት አሉ መርማሪዎች ሰንደይ አሜሪካ ከመምጣቷ በፊት በግብጽ የስደተኞች ካምፕ ውስጥ ያለች ህይወቷን ለነጠቃት ሊድ ተጋልጣ ይሆናል። በግብጽ የስደተኛ መጠለያ ካምፕ ውስጥ የሚገኘው የምግብ ያየር ያፈርና ውሃ ናሙናዎች ተመረመሩ። ሁሉም ነጌቲቭ ሆነው ተገኙ። የህፃኗ ሰንደይ ሞት ምናልባት ሚስጥር ሆኖ እንዳይቀር መርማሪዎች ሰግተዋል። ከዚህ ሁሉ ጥረት በኋላ መርማሪዎች ትኩረታቸውን ራሷ ሰንደይ ላይ አደረጉ። ሊድ መርዛማ ነውና ሰውነታችን ጠራርጎ ለማስወጣት ይሞክራል። እናም ተጠራርጎ ከሰውነታችን የተገፋው ሊድ በጥፍራችንና በጸጉራችን ላይ ተጠራቅሞ ይገኛል። የሰው ጸጉር በወር ውስጥ በአማካይ ግማሽ ኢንች አድጋል። የሰንደይ ግን አንድ ኢንች አድጎ ተገኘ። እሷ ሀገር አሜሪካ ውስጥ የኖረችው አንድ ወር ብቻ ነው። ከዛ በፊት የነበረችው ደግሞ ግብጽ ነው። ባለሙያዎች የጸጉሯን አንድ ዘለላ በመውሰድ የሊድ መጠኑን መስረት አድርገው ከሁለት ከፈሉት። ግማሽ ኢንቹ አሜሪካ ውስጥ ያደገ ሲሆን ቀሪው ደግሞ ግብጽ ያለች ነበረው ነው። ከዛም ሁለቱን አነጻጸሩ። አሜሪካ ውስጥ ከገባሽ በኋላ ያደገው ጸጉሯ ከፍተኛ መጠን ያለው ሊድ ተገኘበት። ይህ ማለት ጻኗ ሰንዳይ ለከፍተኛ የሊድ መጠን የተጋለጠችው አሜሪካ ውስጥ ነው። መርማሪዎች አሁንም ሌላ አንቆቅልሽ ውስጥ ገብተዋል። መኖሪያ አፓርትመንቱን ፈትሸው ምንም የሚያጠራጥር ነገር አላገኙበትምና ታዲያ ህፃኗና ሊድ የተገናኙ እናትን አስጠርተው በድጋሜ ከሷ ጋር መወያየት ጀመሩ። ካሁን በፊት ያልሰሙትን አንድ ነገር ነገረቻቸው። ህፃኗ ሰንዳይ ብዙ ጊዜ አሻንጉሊቶቿን ይዛ የምትጫወተው የአፓርትመንቱ በረንዳ ላይ ነው። የአፓርትመንቱ በረንዳ ከእንጨት የተሰሩ መደገፊያዎች ደግሞ አርጅተው ተሰነጣጥቀው ቀለማቸው ሁሉ ተላልጧል። የሊድ ቀለም ቀርፍ ተናፋችን ላይ ስናስቀምጠው የተወሰነ ጣዕም ይሰጠናል የሚሉት ደግሞ ባለሙያዎች ናቸው። ህፃኗ ሰንዳይ በረንዳው ላይ እቃቃ ስትጫወት ያረጀው እንጨት ላይ ያለውን ቀለም እየቀረፋች አሻንጉሊቷን ትመግባለች፣ እሷ ራሷም ትበላለች። የበረንዳው መደገፊያ እንጨት ላይ የተቀባው ቀለም በህግ ከሚፈቀደው የሊድ መጠን 37 እጥፍ በልጦ መገኘቱ በምርመራ ተረጋገጠም። በእርግጥ ይህ ቀለም ህፃኗን ለሞት አብቅቷታል ወይ የሚለውን ለማወቅ እንጨቱ ላይ የተገኘውን ቀለም ለበሽታዎች መቆጣጠር ማዕከል ሲዲሲ ተላከም። በህፃኗ ደም ውስጥ የተገኘው ሊድና በቤቱ በረንዳ መደገፊያ እንጨቱ ላይ የተገኘው ሊድ አንድ መሆኑ ተረጋገጠም። ነገር ግን ጉዳዩ ገና አልተቋጨም። አንድ ሰው ህፃኗ ሰንዳይ ችግር ውስጥ እንደሆነች ጠንቅቆ ያውቅ ነበር። እናም መረጃውን ከቤተሰብና ከፖሊስ አርቆ ቀብሮታል። የአፓርትመንቱ አከራይ ኤጀንት ጀምስ አንኪንሰን አፓርትመንቱ የሊድ ደህንነት ስለማያሟላ አፓርትመንቱን ለሚያከራያቸው ሰዎች ጥንቃቄ እንዲያደርጉ ሊያሳውቃቸው እንደሚገባ የሚመለከተው አካል በደብዳቤ አሳውቆታል። አሁን መርማሪዎች አከራዩ ለተከራዮች ጥንቃቄ እንዲያደርጉ አሳውቋል ወይስ አላሳወቀም የሚለውን ማረጋገጥ አለባቸው። በእርግጥ አከራዩ ማሳወቁ የሚረጋገጠው ተከራዮች የፈረሙበት ዶክመንት ከተገኘ ብቻ ነው። አከራዩ በፖሊስ ተጠይቆ አዎ አሳውቂ አስፈርም ያለው ሲል ዶክመንቱን አስረከበም። ተከራዮች ደግሞ ምንም የተነገረን ነገር የለም፣ የፈረምንበትም ወረቀት የለም ሲሉ ለፖሊስ ቃላቸውን ሰጥተዋል። ይህንን እሰጥ አገባ ለመዳኘት የዶክመንት ኤክስፐርቶች አከራይ አስፈርም ያለሁ ብሎ ያቀረበውን ዶክመንትና የተከራይን ፊርማ አነጻጸሩም። በእርግጥም ፊርማቸው ይመሳሰላል። ፊርማዎች ፎርጅድ አልነበሩም። ነገር ግን ተከራይ ከሌላ ዶክመንት የፈረሙበትን ኮፒ ተደርገው ነበር እንደፈረሙበት ተደርገው ለፖሊስ የተሰጠው። በዚህ አከራይ በያዘው ዶክመንት ከፊርማው ስር የሟች ህፃን ሰንዳይ እናት ስም በእንግሊዘኛ ተጽፏል። እሷ ደግሞ በወቅቱ እንግሊዘኛ ማንበብም ሆነ መጻፍ አትችልም ነበር። ይህ እንዴት ሊሆን ቻለም? መርማሪዎች ወዲያውኑ የአከራዩን ቢሮ ሲፈትሹ ከ60 በላይ ወረቀቶች ተቀደው የቆሻሻ መጣያ ቅርጫት ውስጥ አገኙም። ከነዚህ ቁርጥራጭ ወረቀቶች መካከል በፎርጅድ የተሰራው የህፃኗ እናት ፊርማና ስም ተገኘም። የአከራዩ የጣት አሻራ በእነዚህ ወረቀቶች ላይ ተገኘም። ነገር ግን የእሷ ፊርማ ነው የተባለችው የህፃኗ እናት የጣት አሻራ በዛ ወረቀት ላይ አልተገኘም። እንደ መርማሪዎች እምነት ከሆነ አከራዩ ጆን ህፃኗ ሰንዳይ መሞቷን ሲሰማ እሱ ተጠያቂ እንደሚሆን አውቆ ነበር የሐሰት ዶክመንት እያዘጋጀው። ፊርማቸውን በእጁ ከሚገኙ ሌሎች ዶክመንቶች ላይ ኮፒ አድርጎ ማለት ነው። ምናልባት እሱ የበረንዳውን መደገፊያ እንጨት ቀለም አስቀብቶት ቢሆን ኖሮ
ለመቶዎች የሚቆጠር ዶላር ብቻ ያወጣ ነበር። ይህን ባለማድረጉ ግን 70000 ዶላር ለሟችናት እንዲከፍልና በ15 ወራት እስራትና በ40000 ዶላር እንዲቀጣ ተወሰነ። ሰላም።